ጥራስትልን ተመልካቾቻችን ይህ ከዜና ባሻገር ዝግጅታችን ነው በኢትዮጵያ በሚገኙ የፖለቲካ እንደዚሁ የሚያሳብ መሪዎች ማከል እንደዚሁ ደግሞ ባንዳንድ ማህበረሰብ ዘንድ መሰረታዊ በሆኑ ሀገራዊ ጉዳዮች ላይ የሐሳብ ልዩነቶች ይስተዋላሉ እነዚህ የሐሳብ ልዩነቶች እየሰፉ መጥተው ለፖለቲካ ግጭትም ዳርገዋል በዚህ መሰረት ይሄንን ለመፍታት በቅርቡ ሀገራዊ የምክክር ኮሚሽን መመስረቱ የሚታወስ ነው የምክክር ኮሚሽኑ ከተመሰረተ በኋላ የተለያዩ ለቅድመ ዝግጅት የሚያስፈልጉ ተግባራትን ሲያከናውን ቆይቷል ሆኖም ግን በቅርቡ ኮሚሽኑ አስቸኳይ ጥሪ አቅርቧል በሚገጥመን ችግር እንዲሁም ሀገሪቱ ውስጥ እየተስፋፋ በሚገኘው የጸጥታ ችግር በቀጣይነት የሚያስፈልጉኝን ምዕራፍ ማድረግ አልችልም ሲልም እንደዚሁ ኮሚሽኑ አስተውቋል ማለት ነው ዛሬ ይህ ችግር የገጠመው እንዴት ነው በመንግስቱን የታይፈታል የሚሉ ጉዳዮች ላይ ውይይት እናደርጋለን በዚህ በዛሬው ገዜና ባሻገር ዝግጅታችን ላይ ውይይት ላይ ለመሳተፍ ፕሮፌሰር መስፍን አሪያ የሀገራዊ ምክክር ኮሚሽን ኮሚሽነር አቶ ሸረነት ወርዶፋ የህግ ባለሙያ ብራኑ ገመቹ በአዲስ አበባ ዩኒቨርሲቲ የሰላምና የጸጥታ ኢንስቲትዩት በቀጥታ መስመሮቻችን ላይ ይገኛሉ አብራችሁም ቆዩ ሳዳት መሐመድ ሳኒ ነኝ አብራችሁን ቆዩ እንግዶቼ እንኳን ደህና መጣችሁ እንግዲህ እዚህ ውይይት ላይ ለመሳተፍ ጊዜያችሁን ስለምትሰጡን እጅግ አድርገን እናመሰግናለን ኮሚሽነር ከርሶ ልጀምርና እንግዲህ በቅርቡ የጥሪ አቅርበዋልና ምንድነው የገጠማችሁ ችግር ምንድነው ለምንድነው መስራት ያልቻላችሁት ከዚህን ጀምር ፕሮፌሰር መስራት አልቻልም ሳይሆን ስራችንን በትክክል በአግባቡ ለመወጣት የሚያስፈልጉን ዋና ዋና ነገሮች አሉ አንደኛና ዋናው ሰላም ነው ጸጥታ ግጭቶች መርገብ አለባቸው ሰላም መኖር አለበት ተሳታፊዎቻችን ከታች ወደ ላይ እና ወደ ጎን ስለሆነ ስለዚህ ከቀበሌና ከወረዳ ተወክለው ወደሚቀጥለው ወለል የሚወጡ ተሳታፊዎች በሙሉ በሰላም በየአካባቢው ተሰባስበው ወደ ተባለበት ቦታ በሰላም መጥተው ተወካዮቻቸውን መርጠው አጀንዳዎቻቸውን ሰጥተው ለስብሰባው ማለት ነው ከዛ በኋላ ደግሞ በሰላም መመለስ አለባቸው ስለዚህ ይህንን ሰፊ የሆነ በርካታ ከቀበሌና ከወረዳ የሚመጡ ተሳታፊዎችን ወደ ተባለው ቦታ አምጥቶ በትክክል ተወያይተው እንዲመለሱ ለማድረግ ዋናውና ትልቁ ቅድመ ሁኔታ ሰላም መረጋጋት ነው ስለዚህ ከአሁን በፊት በአምስት ክልሎችና በአንድ ከተማ መስተዳድር ተመሳሳይ ስራ ሰርተናል ስራዎቹ ገና 100% አልተጠናቀቁም ከዛ ባሻገር እንግዲህ ደግሞ ወደ ትልልቅ ክልሎች እንሄዳለን ወደ አፋር ወደ ሶማሌ ደቡብ አሁን አዳዲሶቹ ክልሎች ኦሮሚያ አማራ እንደዛ ይያል በየቦታው ስለምንሄድ እና የጀመርናቸውን ማጠናቀቅ ስለአለብን ለዚህ እንግዲህ በየቦታው ያሉ ግጭቶች ረግበው እና እንዲያም ሲል ቆመው ተሳታፊዎች ያሏቸውን አጀንዳዎች የግጭትም ሆነ ሌላም ምክንያት የዳረጓቸውን በሙሉ እጅግ መሰረታዊ የሆኑ ጉዳዮቻቸው እንዲያመጡ ከተፈለገ እንዳልኩት ደጋግሜ የምለው ሰላም ወሳኝ ስለሆነ ይህንን ነው እንግዲህ ያለ ከዚህ በፊት ችግሮች ነበሩ ፕሮፌሰር እንግዲህ ኦሮሚያ ውስጥ እንደዚሁም ሌሎች አካባቢዎች ችግሮች ነበሩ በዛ ውስጥም ስትሰሩ ነበረ ባለንበት ደረጃ ምንድን ነው ለየት ያለው ነገር እንግዲህ ስራችንን የጀመርነው ክልሎችን በማሳተፍ ከክልል ርዕሳነ መስተዳድር ጀምሮ እስከ ወረዳ የህዝብ የህብረተሰብ መሪዎች ድረስ ወርደን ነው ፖለቲካ ፓርቲዎች የወጣቶች የሴቶች የተለያዩ ማህበረሰብ ክፍሎች የአካል ጉዳተኞች ሁሉንም በማሳተፍ ምክረ ሀሳቦችን ወስደን በእያንዳንዱ ወረዳ ውስጥ ምን ምን አይነት ባለድርሻ አካላት ሊኖሩ ይችላሉ የሚለውን ምክረ ሀሳብ ከራሳቸው ከተሳታፊዎቹ በመውሰድ ነው ስራችን የጀመርነው ይህንን ስናደርግ ትግራይ ክልልን አላካተትንም ምዕራብ ኢትዮጵያ ደግሞ በተለይ ምዕራብ ኦሮሚያ ውስጥ እና መካከለኛ ኦሮሚያ ውስጥ ደግሞ 17 ዞኖችም አልነበሩ በእርግጥ እነኝን 7 ዞኖች ወደ መጨረሻው ላይ ቢያንስ አመራሩን ማካተት ችለናል ነገር ግን ያ ማለት ህዝቦቹ ቀደም ብዬ በጠቀስኩት መሰረት የቀበሌ የወረዳን የሚወክሉ የህብረተሰብ ክፍሎች በሙሉ ወደ ተባለው ቦታ መምጣት አለባቸው ስለዚህ ይህን ለመስራት አሁንም ምንም እንኳን በትግራይ በኩል ያለው ሰላም ብዙ የተስፋ ጭላንጭልም ቢፈነጥቅልንም እና በምዕራብ ኢትዮጵያም በጋምቤላ በቤንሻንጉል ያለው ሂደት በጣም አበረታች ቢሆንም
በመራ ወረሜ የተጀመረው በትግራይ የተጀመረው ደግሞ እንዲሁ ተጠናክሮ መከተል አለበት። በደቡብ ውስጥ በአማራ በተለያዩ ቦታዎች ያሉ ግጭቶች ደግሞ መርገብና መቆም አለባቸው። አንዱ የዚህ ምክክር ዋና ዓላማ በኃይል የሚፈታን የፖለቲካ እንደዚሁም ደግሞ ያለመግባባት ጉዳዮችን በሰለጠነ መንገድ ጠረጴዛ ዙሪያ ለማምጣት ነው፣ ምክክር ለማድረግ ነው። ይሄው ሂደት ራሱ በአግሪቶስ ውስጥ በሚከሰቱ አሁናዊ ግጭቶች ችግር እየገጠመው ነው። ይሄንን እንዴት ነው የሚገነዘቡት እርሶ? ፕሮፌሰር መስፍን እንደገለጹት ሀገራዊ ምክክሩ አስቻይ የሆኑ ሁኔታዎች ውስጥ አይደለም አሁንም እየሰራ ያለውና ትልቅ ተግዳሮት እንደገጠመው እኔም የሚቀራው ጉዳይ ነው። ይሄኛው ተግዳሮት ምንድነው? አንደኛው ትልቁ ነገር የፖለቲካ አለመረጋጋት ነው። የፖለቲካ አለመረጋጋቱ ደግሞ በሀገሪቷ ኦሮሚያ፣ ባለፈው ትግራይ፣ አሁን ደግሞ አማራ ክልል ከፍተኛ ግጭቶች፣ ከፍተኛ ጦርነቶች እየተካሄዱ ነው። ይሄ ጦርነት ወይም ግጭት ህብረተሰቡ ዜጎች ተረጋግተው የራሳቸውን ጉዳይ የአካባቢያቸውን ጉዳይ እንዴት መተዳደር እንዳለባቸው በምን አይነት መዋቅራዊ መታቀፍ እንዳለባቸው ምን አይነት ስርዓት እንደሚፈልጉ ከሀገራዊ ምክክር ኮሚሽኑ ጋር የመወያየት አውድ አያገኙም ማለት ነው። ፕሮፌሰር መስፍን እንደጠቀሱት አሁን ለምሳሌ ኦሮሚያ አካባቢ በትንሹ ወደ 78 ዞኖች አልተካተቱም። ይህ ማለት እንደው የባለፈውን ካየን በትንሹ እስከ 8 ሚሊዮን ወይም እስከ 10 ሚሊዮን ህዝብ በዚህ ሂደት ውስጥ አልተካተተም ማለት ነው። ይሄ ደግሞ አንደኛውና ዋነኛው የሀገራዊ ምክክር ኮሚሽን ቅቡልነትን ጥያቄ ውስጥ ሊያስገባ ይችላል። ምንድነው? አካታችነትን ጥያቄ ውስጥ ሊያስገባ ይችላል። አቶ ቸረለት ወደርሶ ልምጣና እንግዲህ አሁን ችግር እየገጠመ ያለው እንቅፋት እየሆነበት ያለው ግጭት ይፈታል ተብሎ የታሰበው ምህዳር ወይ ደግሞ አውድ ለመፍጠር በሚሰራበት ሂደት ውስጥ ነው። እነዚህ ራሱ ግጭቱ ሌላ ችግር ይዞበት እየመጣ ያለው ማለት ነው። አሁን አቶ ብርሃኑ እንዳነሱትም ግጭት ያለባቸው አካባቢዎች ያሉ ሰዎች የመሳተፍ እድላቸው ጠባውን፣ ምክንያቱም መፈናቀል ይኖራል፣ እንደዚህ አይነት ችግሮች አሉ። እርስዎ እንዴት ያዩታል? ይሄ ጉዳይ ምንድነው የሚታዩት እዚህ ውስጥ? እውነት ነው ይሄ ሀገር እንግዲህ ለሰላም የቸገረው ችግሮቹን ለመፍታት ደግሞ ይሄ ብሔራዊ ምክክር ያስፈልገኛል ብሎ የወሰነ ነው። ነገር ግን እኔ ሳየው እርግጥ ነው ችግሮች እየተባባሱ ግጭቶች እየተባባሱ ይሄዱ መሆኑን እናያለን። በአንድ በኩል መፍትሄ ሲገኝ፣ ሌላኛው ደግሞ በራሱ እየተባባሰ መንግስትም የሰላም ጥሪ በተደጋጋሚ እያደረገ ያለው ለዚህ ብሔራዊ መግባባትም አነስተኛውን ሁኔታ ማሟላት ሁሉም ህዝብ አካታች እንዲሆን ሁሉም ህዝብ እንዲሳተፍበት ያሉት አጀንዳዎች በሙሉ ወደፊት መጥተው ውይይት ተደርጎ ችግሮቻችንን በውይይት ሁሉንም ባንፈታ የተወሰኑትን እንኳን ፈተን ወደፊት መራመድ እንድንችል ጥረት እየተደረገ መሆኑን ይታየኛል። በአንድ በኩል አለ በቂ ነው ግን ይሄንን ማለት የሚቻል አይመስለኝም። በተለይ የገዢው ፓርቲ በውስጡ ያለበትን ነገር አንዳንድ ችግሮቹን በደንብ ፈቶ ኮሚትመንት ጠንካራ ኮሚትመንት ማሳየት ይጠበቅበታል የሚል እምነት አለኝ። በሌላ በኩል ከህዝቡም ወገን እንደዚህ የሰላም መንሳቱ ነገር አሁን ጥያቄ አለ ተብሎ ለምሳሌ አሁን በቅርብ የተነሳውን ከአማራ ክልል የተነሳውን ነገር ስናይ የአማራ ህዝብ ችግር አለ ምን የሚሉት ሰዎች ወይም ቡድኖች ወገኖቻችን ወደ ብሔራዊ ምክክር እየሄድን ነው፣ ጥያቄዎቻችንም በብሔራዊ ምክክር አቅርበን እልባት ልናበጅባቸው ወደ ጫፍ እየደረስ ነው እና ለምንድን ነው አጀንዳዎቻችንን ወደ ምክክሩ አምጥተን መፍትሄ ማናደርግላቸው? ለምንድን ነው የግጭት መንገድ የምንፈልገው? ለምንድን ነው እንደ ከዚህ በፊቱ በምክክር እንፍታ በሰለጠነ መንገድ እንፍታ ብሎ ሀገር ከወሰነ በኋላ የግጭት መሳሪያ የማንሳት ነገር የሚባባሰው የሚለውንም ህዝቡም መረዳት ያለበት ይመስለኛል። ይሄ ወደ ሰላም የመሄድ ወደ ዲሞክራሲ ወደ መሄድ ወደ አዲስ ባህል የመሄድ
زم بلو زمد بيتشا وداج بيتشا يالو نجر عدلم يهلوت اندمتا يتتبقو نجروش نبرو بزو سووش يزعفو سووش عالو يتتبقو نجروش عالو عندنيا صنفنينت اندمينور يهي بوبليست من لون نجر بامارينيا من لون دميشلا لكم اندزاينت نجر اندمي كسات يتاوكر اهون كمن نيد بتاقراتينو ودفيت كم يوسدو منجد ودوتشي لموتات نو هنا مستمت تنكنك لينو يلا تنكنك لينو يلا سلازيني منجستم كفتايا كورتانينت مسا يكومشنون تريد رجي موسدو يا هزبوم منجستم يهينا غير امارات اللون غير مهونون اوكو دغاف انديست انا يسلامو بالبيت هونو ودويت مملس اندالبت የሚያሳስብ ጥሪ አድርጌ ነው መስለው እሺ ፕሮፌሰር ወደርሶ ለመለስና አሁን ያለው ችግር በተለይ በአገሪቱ በተለያየ አካባቢዎች አንድ ቦታ ብቻ አይደለም ችግሩ ያለውና ምንድነው መስራት የሚያቀጣችሁ ይሄ ነገር በመኖሩ ምንድነው የሚገደባችሁ ሀገራዊ ምክክር ይሳካ ከተባለ ማንንም ወደ ኋላ ምን ተወው የለም የፖለቲካ ፓርቲዎች በተቻለ መጠን ሁሉም መሳተፍ ይኖርባቸዋል አገራዊ የሚሆነው ክልላዊ አንድም ቦታ ያለ ግጭት ወይም ደግሞ አንድ አካባቢ ያለ ግጭት እንኳን በሰፋ መልኩ ቀርቶ አንድ አካባቢ ያለ ግጭት እንኳን የዚህን የሀገራዊ ምክክር ሂደት ያስተጓጉላል በተወሰነ ደረጃ ስለዚህ ይሄ ምክክር ብሔራዊ ምክክር አይደለም ሀገራዊ ምክክር ነው ስለዚህ ሁሉም ብሔሮች እና ብሔረሰቦች ህዝቦች ሁሉም የህብረተሰብ ክፍሎች አጀንዳዎቻቸውን በነቂስ የሚያመጡበት ነው በቀጥታ እንኳን መምጣት ባይችሉ ማለት በተሳታፊነት እንኳን ማምጣት ባይችሉ በሚሰጣቸው መንገድ አጀንዳዎቻቸውን በተለያየ መንገድ አምጥተው የሚያስገቡበት ነው ስለዚህ ይሄንን ሂደት እንግዲህ በትክክል ሊሄድ ከተፈለገ በየጊዜው ሰላም ስለ ሰላም መናገርን ይጠይቃል በየጊዜው መሳሪያ ማስቀመጥን ይጠይቃል መሳሪያ የተነሳበትን ምክንያት በአጀንዳ መልክ ቀርጾ ማምጣትን ይጠይቃል እና ይሄ ነው እንግዲህ ተሳትፎ የምንለው ይሄ ነው ይሄ ኮሚሽን ስለ ሰላም በየጊዜ እናገራል በቀደም መግለጫ ያወጣ እንጂ ባገኘንበት አጋጣሚ ሁሉ ለኛ ትልቁ መሳሪያችን ሰላም ነው አንዳንዶች እንደውም ይሄ የምክክር ሂደት የመጨረሻው አማራጫችን ነው ይላሉ ለሀገራችን ምንም እንኳን በዚህ በመጨረሻነቱ ባልስማማ ነገር ግን አንድ እና ሁለት ሶስት እርምጃ ግን ወደፊት ሊወስደን የሚችል ነው ብዬ አምናለሁ አዎ ግን ፕሮፌሰር ብዙ ሰዎች ተስፋ ያረጉበት ነው ምናልባትም ለዛ ነው የመጨረሻ ብለው የሚጠሩት በርካታ ማህበረሰቦች ብዙ ተስፋ ስለጣሉበትም ይመስለኛል ለከ ነው ስለዚህ ይሄንን እንግዲህ እንዲሟላ ለማድረግ ደግሜ ደጋግሜ የምለው የቅድመ ሁኔታው ምንድነው በተቻለ መጠን ሰላምን የሚያደፈርሱት ነገሮች ቀንሶ ወደ አጀንዳ መመንዘር ነው አስፈላጊ የሚሆነው አቶ ብራን ወደርሶ ልምጣና ምናልባት አሁን ወደ መልካም ነገር ነው ይሄድን ያለነው ብለን እንደ ሀገር እናስባለን በተለይ ፖለቲከኞቹም ሐሳባቸውን የሚያቀርቡበት ምህዳር ነው ተብሎ የሚታሰበው ይህ አግራዊ ምክክር ቀድሞ ሁኔታው ሰላም ነው የግድ ሰላም መኖር አለበት ምክንያቱም ግጭት ካለ መፈናቀሎችና ሁሉ ሰዎች የሚፈልጉት ሐሳባቸውን በደንብ የሚያቀርብ ችግር ይኖራል ሌሎች ኮሚሽኑም ተንቀሳቅሶ የሚሰራበት ሁኔታ ችግር ውስጥ ይገባልና ወደዛ ይሄድን ያለው ይያለን የሚነሱ በየቦታው የሚነሱ ግጭቶች የነበረው የፖለቲካ ባህላችን ውጤት ነው ወይ? አዎ ከፖለቲካ ባህላችን ጋር በጣም ነው የሚያያዘው እስከማቀው ድረስ እስካሁን እስከዛሬው ኢትዮጵያ አሸናፊዎች የፖለቲካ ስልጣንን የሚይዙብ እንጂ የፖለቲካ ስልጣን በውይይት በመከከርና በመስማማት የተያዘበት ታሪክ አላቅም እናም በዚህ ሂደት ውስጥ ሀገራዊ ምክክር ኮሚሽኑ መምጣቱ ትልቅ እርምጃ ነው ይሄ ማለት ለፖለቲከኞች ስልጣን ላይ ላሉም ፖለቲከኞች ወይም ለስልጣን ለሚወዳደሩ ፖለቲከኞችም አንድ ግልጽ የሚያሳየው ነገር አለ ማለት ነው ያ ማለት እስካሁን የመጣንበት የሀገራችን የፖለቲካ ሂደት የተረጋጋ ሀገር የተሻለ ኢኮኖሚ የተሻለ ሰላም እንዳልሰጠን
ሚያሳይና ከዚህ አዲስ ምዕራፍ መጀመር እንዳለብን የሚያመላክት ነው። በርግጥ ይሄንን ከልባቸው ይዘዋል ወይ? አሁን መንግስቲን የመሰረተው ገዢ ፓርቲም አገራዊ ምክክር ኮሚሽኑን እንዶርስ ሲያደርጉ የኡነት ከዚህ ወደፊት የኢትዮጵያ የፖለቲካ ሂደት በመከክርና በውይይት ይሁን የምለውን ሙሉ በሙሉ አምነውበት ነው። ይሄንን ግልጽና የጠራ ለማድረግ ከፍተኛ የሆነ የማያወላዳ የፖለቲካ ቁርጠኝነት ያስፈልጋል። የፖለቲካ ቁርጠኝነት ማለት ምን ማለት ነው? ኮሚሽኑ በራሱ ጫማ ላይ ሆኖ የራሱን ህልውና ሳይደረደር ወይም ሌላ ከውጭ ተጽኖ ሳይደረግበት የፖለቲካ ጫና ሳይደረግበት አስቻይ ሁኔታዎች ተገኝቶለት ስራውን እንዲሰራ ማድረግ ነው ማለት ነው። ለዚህ መስመሩ መተው ነው። እና ኮሚሽነሩ ቅድም ያነሱት አሁን እዚህ ምዛም የሚከሰቱ ጦርነቶች፣ ግጭቶች ለኮሚሽኑ ስራ ለኮሚሽኑ ተልእኮ ከፍተኛ ተግዳሮት ፈጥሯል ነው። ያ ማለት እዚህም ዛም ያሉ ግጭቶች ቶሎ መፍትሄ ማገኙ ከሆነ የኮሚሽነሩ ተልእኮ ሰብስታንቲቭሊ አደጋ ውስጥ ይገባል ማለት ነው። በኔ እይታ መንግስቲ ለምንድነው ሐላፊነት የሚሰጠው? በሀገራችን ታሪክ አሁን ባለው ነባራዊ ሁኔታ ምናልባትም እጅጉን ሰፊ የሆነ የሀገሪቷ ሪሶርስ የሚቆጣጠረው መንግስት ነው። እና በዚህው ልክ ሐላፊነትም መውሰድ ነው ያለባቸው። አለበለዚያ እንግዲህ እነዚህ አይነት ግጭቶቹ እነዚህ አለት የፖለቲካ ለመረጋጋቶች ለሌላ አይነት ግጭቶች እየዳረጉን የፖለቲካ ባህላችን ምንም ሳይታደስ የተለመደው እየተንከባለለ እንሄድበታለን ማለት ነው። አቶ ቸርነት ወደርሶ ለምጣና ይህ የሀገራዊ ምክክር በተሳካ ሁኔታ የሚካሄድ ከሆነ ይህን አሁን ያለውን በግጭት የተሞላ የፖለቲካ ሂደቱን ይህን ባህል የመቀየር አቅም አለው ብለው ያስባሉ? ያለንበትን ችግር አሁን ቀደም ብለህ ለአቶ ብርሃኑ ያቀረብከውን ጥያቄ ምን ያህል የፖለቲካ ባህላችን ምን ያህል አስቸጋሪ እንደሆነ መረዳት በጣም አስፈላጊ ይመስለኛል። እኔ በእኔ አስተሳሰብ ሀገራችን ሀገር ውስጥ ያለው የፖለቲካ አደረጃጀት በመንግስትን ራሱ እንዲሁም ደግሞ ተቃዋሚውንም በራሱ ብናየው የተቃዋሚዎች አደረጃጀት እስካሁን ቅርብ ጊዜ ድረስ ጠፍቷል እንኳን ማለት ይቸግረኛል። ስናየው ምንድን ነው ሀገሪቱን ኢትዮጵያ የምትባለውን ሀገር ራሱ ያለመቀበል መንግስትን እንደ ጠላት መውሰድ፣ ይሄ በጣም አሁን የሆነ ያለው ነገርም ራሱ ይሄ ነው ያለብን ነገር፣ ያለብን ትልቁ ችግር። ትላልቆቹ ረጅም ዓመት ያስቆጠሩ የፖለቲካ ድርጅቶቻችንን ብናያቸው ኢትዮጵያን ዲሊጂቲማይዝ ማድረግ፣ መንግስትን ጠላት ማድረግ የተዋቀሩበት መንገድ ደግሞ ይሄ ደግሞ ከውስጥ ባለ ችግርም ከውጪ በሚመጣ ባለ ምክንያትም የተፈጠረ ይመስለኛል። ይሄን ኮሚሽንም አሁን እየተገዳደረው ያለው አንዳንድ እዚህ ኮሚሽን ላይ ጥያቄ ያለን የሚሉ ሰዎች ሁሉ ጊዜ ስኬፕቲስት በመሆን የዚህ ህመም አንዱ መገለጫ ነው። ምክንያቱም መንግስትን እናምንም ጠላት ነው፣ ሀገርን አንቀበልም በፖለቲካ አደረጃጀታችን ትላልቆቹ ድርጅቶች እንደዛ ናቸው። ዛሬም የሆነ የምናየው ነገር ይሄ ነው። ይሄ በጣም ጥልቅ የሆነ ችግር ነው እና ይሄ ችግር ደግሞ ምን አምጥቷል? በጣም ከፍተኛ የሆነ ማህበረሰባዊ መከፋፈል ደግሞ አሁን እያሳየ ነው የመጣው። ስለዚህ ትርክታችን የሀገራችን ላይ ያለው ትርክት በጣም ከፍተኛ መከፋፈል የፈጠረና ፖለቲካል ፖላራይዜሽን የሚታይበት ሀገር ነው። ስለዚህ እኔ ምንድን ነው ይሄንን ችግር በደንብ ተረድተን በዚህ በኩል ለመፍታት የምናረገው ጥረት
እንደ ቁልፍ መሳሪያ አድርገን ብሔራዊ ምክክሩን ማየት ይገባናል። ግን ብሔራዊ ምክክሩ የሁሉም ችግር መፍቻ ይሆናል ብለን ደሞ መቃጀት ያለብን አይመስለኝም። አሁን ኮሚሽነር ብለዋል እንዳሉት የመጨረሻው ይሄ ወደ ዲሞክራቲክ ወደ ሆነ ወይ ደሞ የኛን እጣፋንታ ቢያንስ ቢያንስ የኛን እጣፋንታ ታሪክ አይወስነው ብለን መግባባት ብንችል ትልቅ ምርታ ነው የሚያመጣው። የኛ የኢትዮጵያ እጣፋንታ የተሳሰረው ነው ኢትዮጵያውያን የጣፋንታ ብለን ማመን ብንችል አርበኝነት ኢትዮጵያውያን ኢትዮጵያውያን ኢትዮጵያንና ተቋሞቿን መቀበል ደረጃ ላይ ብንደርስ ያንን ነገር ለመቀበል የሚያስችለን ለመነጋገር ምቹ ሁኔታ የሚፈጥርልን ሁኔታ ላይ ካደረሰን ይሄ ምክክር እኔ ትልቅ ውጤት አድርጌ ነው የምቆጥረው። ከዛ በኋላ ሌላውን ነገር በሂደት እየፈታን እያልን እንሄዳለን። አሁን ላለነውና ወደፊት ለሚመጣው ትውልድ ለማሰብ የሚያስችለን ፐርስፔክቲቭ ላይ ካደረሰን እኔ ትልቅ ስኬት አድርጌ ነው የምወስደው። እኔም ትልቅ ተስፋ አለኝ በዚህ ኮሚሽን። ፕሮፌሰር ወደ እርሶ ልመለስ። ሁለት ሴናሪዮችን ስለን እንመልከት። ይህ ግጭት አሁን እንደምናየው እየሰፋ ይሄዳል ካልን የኮሚሽኑ ጣፋንታ ምን ይሆናል? ይህ ግጭት ከቆመ ደግሞ ምንድነው ለዚህ ሀገር የሚያበረክተው? ይህ ግጭት ቆሞ የኮሚሽኑ ሂደት በሚፈልገው ልክ ከተከናወነ ምንድነው ለዚህ ሀገር የሚያበረክተው? ይህንን በትክክል አካታች አድርጎ ስርዓት መስርቶ ድንጋጌ ፈጥሮ ደንብን በትክክል አስማምቶ መሄድ ቀላል ሂደት አልነበረም። በዚህ ምክንያት እንደተባለው የለብለብ ሂደት ሳይሆን ይህንን ስርዓት አስይዞ መሄዱ ጥቅሙ ምንድን ነው? በቀሪዎቹ አንድ ዓመት ከስድስት ወር እንኳን የተባለውን ግብ 100% ባይመታም እንደማይመታ እርግጠኛ ነኝ። ግን ቅድም ከኔ በፊት እንደተናገሩት መሰረት ጥለን የዲሞክራሲ መደላድል ጥለን ለቀጣዩ ይህንን ስራ ለሚቀጥለው ማስተላለፍ ይቻላል በሚል አሁን አካሄዱ በየቦታው ከትንሽ እስከ ትልቅ ግጭቶች ድረስ አሉ። እነኚህ በሙሉ ግጭቶችም እስከ ጦርነት ያደረሱን በሙሉ ምክንያቶች አላቸው። እነኚህ ምክንያቶች ደግሞ ትልልቅ ከሆኑ ትልልቅ አጀንዳ ሆነው መሰረታዊ ሆነው ይቀርባሉ። ከዛ በላይ የሆኑት ደግሞ ልክ አዋጁ ላይ እንደሚለው እጅግ መሰረታዊ ሆነው ይቀርባሉ። ስለዚህ ግጭት ከቀጠለ ምን ይሆናል? አስተውላለን እኮ ግጭቶች ይሄዳሉ፣ ወደ ጦርነት ያድጋሉ። ጦርነቶቹ ይሄዱና ዞሮ ዞሮ የሚመጡት ወደ ድርድርና ወደ ሰላም ነው። የሚያሳዝነው ግን ብዙ ጉዳት ከደረሰ በኋላ፣ ህዝቦች ካለቁ በኋላ፣ መተኪያ የሌለው ህይወት ከጠፋ በኋላ፣ አካል ከጎደለ በኋላ እና ከሁሉም በላይ ከትውልድ ወደ ትውልድ የሚተላለፍ አእምሮ ከተሰበረ በኋላ ዞሮ ዞሮ ወደዛ ነው የሚመጣው። ስለዚህ ወደዛ ውስጥ ከመገባቱ በፊት ለምንድን ነው አጀንዳዎች ተሰብስበው የማይመጡትና ቅድም እንዳልኩት ወደ ውይይት ከዚያም ሲያድግ ወደ ምክክር የማይመጡት? ምንድን ነው ችግሩ? እንደተባለው የእኛን ተቋም አይደለም ማሰብ ያለብን፣ የምናስበው ሀገራችንን። እኛ ተቋም ከእኛ በፊት የነበሩ ኮሚሽኖች 3 ዓመት ተንቀሳቅሰው ዶኩሜንት የሆነ ቢሮ አለ፣ የሚያስፈልገውን ነገር ሰጥተው ያንን መተግበር አለመተግበር የዚህ ኮሚሽንም ሆነ የቀጣዩ ጉዳይ የሚመለከታቸው ቢሆንም ያን ስራቸውን ሰርተው ከ3 ዓመት በኋላ አቁመዋል። ግን እኛም ስለ የዛሬ 3 ዓመት ማቆማችን አለማቆማችን ሳይሆን ትልቁ ነገር በእያንዳንዷ ደቂቃ እኔ እዚህ ስናገር ህይወት እየገበር ነው ያለ ነው፣ አካል እየጎደለ ነው ያለው። ስለዚህ የመጨረሻው ከባዱ የሚመስለው ነገር ግን ውጤታማ የሚሆነው ነገር ምንድን ነው? ሰላም ላይ መስራት ነው። ስለዚህ ሰላም ላይ መስራት እስከሆነ ድረስ እና ሁሉንም ወደ ጠረጴዛ ዙሪያ ማምጣት እስከቻልን ድረስ በጭራሽ ውጤታማ የማንሆንበት ነገር የለም። አጀንዳዎች 1100 ከዛም በላይ ሆነው ሊመጡ ይችላሉ። ግን እጅግ መሰረታዊ የሆኑት አፍንጫችን ላይ ያሉት እዚህ ደረጃ ያደረሱን ያቋሰሉን ያቆራቆሱን ያሉት ምንድን ናቸው የሚለውን ማየት ይኖራል። ብዙ ጉዳት ሳይደርስ እንዴት እናቁመው የሚለው ጉዳይ ነው። ግጭቶች ብዙ ሰዎች ከሞቱ በኋላ ግጭት መቆሙ አይቀሩም ብለዋል። ይህ እንዳይሆን ወደ ውይይት ባህል እንድንገባ ከማምን ይጠበቃል? ሀገር ከግለሰብም ከግለሰብ መሪም ፖለቲካ
ፓርቲዎችም ወይም sultani ካዘውም ፓርቲ በላይ ናት ይሄ አገራዊ ምክክር ኮሚሽኑ ያለመውን ግብ ኮሚሽነሩ እንዳነሱት ሚኒማም የሆነውን ታርጌቱን ለመምታት ከፍተኛ የሆነ የፖለቲካ ቁርጠኝነት መኖር አለበት ይሄ ፖለቲካ ቁርጠኝነት ደግሞ አስቻይ የሆኑ ሁኔታዎችን ፈጥሮ ለምክክር ኮሚሽኑ ግብ ናስራ ምቹ ሁኔታዎችን መፍጠር መቻል አለበት ማለት ነው። እዚህም እዛም የሚነሱ ግጭቶች እዚህም እዚህም የሚነሱ ጦርነቶች እርስ በርስ ጦርነቶች ከባህላችን ለፖለቲካ ስልጣን ካለን ፍላጎት ስልጣንን ደግሞ ለብቻ ከመቆጣጠር እና እኔ አሸናፊ ነኝ አንተ ተሸናፊ ነህ ምለውን አሰርት ለማድረግ የመጣ አይነት ባህል ሆኖ የሚታየኝና ከዚህ ሰፋ አድርገን ሁሉም ዜጋ ነው ሁሉም ባለድርሻ አካል ነው የትኛውም የኢትዮጵያ አካል ጫፊውን መሃልም ይሁን የትኛውም ባህል ይኑረው የትኛውም አይነት ጥያቄ ያንሳ ግን እንደ ሀገር ዜጋ ጥያቄ አንስተውና ያንን ጥያቄ አስተናግደን ማዳመጥ የሚያስችል ሁኔታዎችን የግድ መፍጠር አለብን። እንደዛ አይነት አስቻይ ሁኔታዎች ካልተፈጠሩ ደግሞ ሀገራዊ ምክክር ኮሚሽን የያዘው አጀንዳ የያዘው ትልም ዳሩን ይደርሳል የሚል ግምት የለኝም። በጣም ጥሩ። አቶ ቸረነት ወደርሶ ልምጣና እንግዲህ ከሁለቱም ተወያዮቻችን የቀረቡ ሐሳቦችንም ሰምታል። እንግዲህ ወደ ዋናው አላማው የዚህ የምክክር መድረኩም እንዲኖር የተፈለገው አንድ የንግግር ባህላችንን ቁጭ ብሎ መወያየት ጠረጴዛ ዙሪያ የሚያልቁ ጉዳዮች እንዳሉ ለማሳየትም ነው። ምክንያቱም ልዩነት በሰፋ ቁጥር ወደ ግጭት ማምራት የለበትም። ቁጭ ብሎ ተስማምቶም ያለ መስማማትም የሚቻልበት ሂደት እንዳለ ለማሳየትም ነውና እንግዲህ ይህ ሀገራዊ ምክክር መድረክ ይሄን ያስቀራል። ኢትዮጵያን እርስ በርስ ተነጋግረው የራሳቸውን ችግርና ልዩነት ይፈታሉ ተብሎ ነው የታመነው። ይህ እውን እንዲሆን በተለይ ከፖለቲካው ምህዳር ውስጥ ያሉ አካላት ምንድን ነው የሚጠበቅባቸው? እንግዲህ እኛ አንዳንዴ ያለብን ችግር የሚመስለኝ መንግስትን የሁሉ ችግር ባለቤት አርጎ የመሳል ነገር በጣም አባዜ ያለብን ይሄ ነው። ሁልጊዜ የሚገርመኝ ነገር ነው። ምክንያቱም ለተወሰነ ጥቅም የስልጣን ጥቅም ወይ ለታዋቂነት ሊሆን ይችላል ለሀብት ፍላጎት ሊሆን ይችላል እንደዛ መሳል አለ። ሌላ ደግሞ መንግስት ስር ደግሞ በአድርባይነት ደግሞ መንግስት መስራት ያለበትን እንዲሰራ ተጠያቂነት እንዲኖረው የህዝብ ጥቅም እንዲያከብር ደግሞ ያለማድረግና በይሄ የፓትሪሞኒያል የሆነ ከመንግስት ጥቅም የክላንታሊዝም የሚሉት ፈረንጆቹ የጥቅም ተሰስር ከመንግስት ጋራ ተፈጥሮ ደግሞ ህዝብ የሚበደልበት ነገር አለ። እንዲሁም ደግሞ ባንዳነትም አለ። እዚህ ሀገር ውስጥ በጣም ባንዳነት አለ። የጠላትን አጀንዳ ማራመድ በጣም ባንዳነት አለ። ችግራችን በጣም ብዙ ነው ችግራችን። ይሄ ምክክርም የሚያስፈልገን የኛ እነኚህን ተረድተን ጥቅሞቻችን እንድናቅ ነው። ስለዚህ ኢትዮጵያውያን አገራችን ጥቅማችን ናት። ከሀገር የሚበልጥ ነገር የለም። ተሰደው የሚኖሩት ሰዎች እዚህ ወደ ኢትዮጵያ የሚናፍቁት ኢትዮጵያ የሚሉት ከሀገር የሚበልጥ ነገር ስለሌለ ነው። ስለዚህ ኢትዮጵያን የሚያፈርስ አጀንዳ፣ ኢትዮጵያውያንን እርስ በርስ የሚያባላ አጀንዳ የእኛን ጥቅም አያስከብርም። ይሄን እንደ ዜጋ መረዳት አለብን። የፓርቲ ዲሲፕሊኑ ይሄ የስልጣን ላይ ያለው መንግስት ፓርቲ ዲሲፕሊኑ በጣም አስቸጋሪ ነው። ያየን ያለነው አብዛኛው አሁን ችግሮች የመጡት ከሚቃወሙትና ከውጪ ካሉት ሪአክሽነሪስ ብለን ከምንላቸው በላይ የውስጡ ራሱ ያለ መግባባቱ ከፍተኛ መከራ ሀገር ያስከፍለን ያለ። ስለዚህ ይሄ ፓርቲ ተቋም መሆን አለበት። ዲሲፕሊን የራሱን አባላት ማስያዝ አለበት። ፕሮፌሰር መስፍናሪያ የሀገራዊ ምክክር ኮሚሽን ኮሚሽነር፣ አቶ ቸርነት ወርዶፋ የህግ ባለሙያ፣ እንዲሁም አቶ ብርሃኑ ገመቹ በሰላምና ጸጥታ ዙሪያ ባለሙያ ናቸው። እዚህ ድረስ መጣችሁ በቀጥታ ሐሳባችሁን ስላካፈላችሁን በኢትዮጵያ ቴሌቪዥን ስም እጅግ አድርጌ አመሰግናለሁ። አብራችሁ ቆዩት። ሳዳት መሐመድ ሳኒን ተመልካቾቻችን፣ የዛሬው የውይይት መድረካችን
እንግዲህ በአግራይ ምክክሩ ላይ ያተኮረ ነበር እጅግ አድርጌ አመሰግናለሁ አብራችሁን ስለቆያችሁ መልካም ጊዜ